ብቻም ሳይሆን የዛ ጸር ነው የነበረው። ይሄን ብቻም ሳይሆን የነበረው ጭፍጨፋ የነበረው ግድያ ኢትዮጵያን ከአሜሪካ ጋር ያለውን ግንኙነት በመለካት ብቻም ሳይሆን ለዘመናት ወደ ጨለማ ዘመን የጎተታት እና ወደ ጨለማ የታሪክ ሂደት የወሰዳት ክንውን ነበር ለማለት ይቻላል። እንደውም አንዳንድ ጸሐፊዎች እንደሚሉት ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት እንድታቋርጥ ተገፋች። ከሰባዊ እርዳታ ከለት እርዳታ ከድርቅ ተመሳሰሉት በስተቀር ለልማት የሚባል እርዳታ አንዳችም ነገር አልነበረም። ሌላው ቀርቶ ጀነራላይዝድ ሲስተም ኦፍ ፕሪፈረንስ ምርቶችን ወደ ዩናይትድ ስቴትስ ብትልክ ያለ ተጋነነ ቀረጥና ኮታ ገበያ ላይ ለመዋል የሚያስችለውን እድል ኮንግረስ ብሎ አግዶት ነበር። ይሄ ዘ ብሩክስ አመንድመንት ይባላል። እንደገና ደግሞ ጎንሌዝ አመንድመንት ይባላል። ከዓለም አቀፍ የፋይናንስ ድርጅቶች እና ተቋማት ኢትዮጵያ እርዳታ እንዳታገኝ የሚያደርግ ህግ ነበር የሚወጣው። ወደ 4-5 የሚሆኑ ህግ በኢትዮጵያ ላይ ተጥለው ነበር። ባገዛዙ የመጨረሻ ዘመናት በሀገር ውስጥ ህዝባዊ አመጽና የምስራቅ ጎራ መፈራረስን ተከትሎም ድጋፍ አጥቶ ሲንገዳገድ የነበረው ደርግ እድሜውን ለማርዘም ወደ አሜሪካ ቢያማትርም አሜሪካ በወቅቱ ልታደርግ የምትችለው በተጨባጭ የሚያደረገችው መንግስትና ተቃዋሚ ኃይሎችን ለማስማማት መጣር ነበረም። ይሁንና በዚህ መሀል የስርዓቱ መሪ ሀገር ጥለው በመኮብለላቸው እንዲሁም የኢህአዴግ ጦርም ወደ አዲስ አበባ ግስጋሴውን በማፋጠኑ የሰላም ሂደቱ በዚሁ ተቋጨም። የ17 ዓመቱ የደርግ አገዛዝ አክትሞ በሀገሪቱ አዲስ የፖለቲካ ስርዓት ተሰካም። የኢትዮ አሜሪካ ግንኙነትም በአዲስ መልክ ማንሰራራት በሂደት ደግሞ ወደ ከፍተኛ ምዕራፍ መሸጋገር ጀመረም። አሜሪካ የሶሻሊዝም ወደቅን ተከትሎ ኒው ወርልድ ኦርደር የሚል ስርዓት ዘረጋች። ከዛ የዲሞክራሲ ስርዓትን መደገፍ በተለይም ደግሞ ሶሻሊስት የነበሩ ሀገራትን ወደ ዲሞክራሲና ነጻ ገበያ እንዲመጡ የመደገፍ አቋም መያዝ ጀመረችና ግንኙነቱ አዲስ ምዕራፍ እንደገና ተጀመረ ማለት ነው። ከሽግግር መንግስቱ አንስቶ በኢትዮጵያ የዲሞክራሲና ልማታዊ ስርዓት መሰረት እየተጣለ መጣ። አሜሪካና ኢትዮጵያ ግንኙነታቸውን ወደ አምባሳደርነት ደረጃ ለማሳደግ በመፈለጋቸውም ኢትዮጵያ አምባሳደር ብርሃነ ገብረ ክርስቶስ የአሁኑ የውጭ ጉዳይ ሚኒስትር ዴታን የመጀመሪያው አምባሳደር አድርጋ ወደ ዋሽንግተን ላከች። በመተማመንና በጋራ ተጠቃሚነት መርሆች ላይ ተመስርቶ በአዲስ መልክ የተጀመረው የኢትዮጵያና አሜሪካ ግንኙነት በከፍተኛ ባለስልጣናት ጉብኝቶች መታጀብ የጀመረው ገና ከሽግግር መንግስቱ ምስረታ ወቅት ጀምሮ ነበር። በወቅቱ የሽግግር መንግስቱ ፕሬዝዳንት የነበሩት አቶ መለስ ዜናዊ ኋላ ላይ ጠቅላይ ሚኒስትር መለስ በዋሽንግተን ጉብኝት አድርገዋል። ከረጅም ዓመታት ጀምሮ በአህጉራዊ ጉዳዮች ላይ የጎላ ተሰሚነት ድርሻ ይዛ የቆየች ኢትዮጵያ አዲስ በምትገነባው ዲሞክራሲያዊ ስርዓትም ከራሷ አልፋ በአካባቢው የሰላምና መረጋጋት ሚና ልትጫወት እንደምትችል በዋሽንግተን በኩል ግንዛቤ የተወሰደው ገና በጠዋቱ ነበረም። በዚህ መሰረት የወቅቱ የሽግግር ፕሬዝዳንት መለስ ዜናዊና ፕሬዝዳንት ቢል ክሊንተን በዋሽንግተን በሁለትዮሽ አካባቢና አህጉራዊ ጉዳዮች ላይ በትብብር መስራት ስለሚችሉበት ሁኔታ የሀሳብ ልውውጥ አድርገዋል። ስለ ሁለቱ ሀገራት ቀጣይ የትብብር አቅጣጫ ኢትዮጵያ አዲስ የገነባች ስላለችው የፖለቲካ ስርዓትና ወደፊት በአካባቢዋ ስለሚኖራት የፖለቲካ ሚናም እንዲሁ አቶ መለስ ዜናዊ በመጀመሪያው የአሜሪካ ጉብኝታቸው በመገናኛ ብዙሃኖች እንዲሁም እዚያ ላለው የኢትዮጵያ ማህበረሰብም ገለጽ አድርገዋል። እንኳን መጣችሁ፣ እንኳን በሰላም አገናኙ። ከ23-24 ዓመት በኋላ አንድ የኢትዮጵያ መሪ ሲመጣ የመጀመሪያ ጊዜ ነው። ያ የዚህ አመጣጥ የዚህ ጉዞ ምክንያት ምንድን ነው? ውጤቱ እንዴት ነበር የሚለው ትንሽ ክሪየስ ያደረገ ነገር። ስለዚህ አመጣጡ ምንድን ነው በሚል መለስልኝ። የኔ አመጣጥ በአሜሪካ መንግስት በፕሬዚደንቱ በአንዳንድ ጉዳዮች ላይ ለመወያየት ዩናይትድ ስቴትስን እንድጎበኝ ስለተጋበዝኩ ነው። በእኔም በኩል ከአሜሪካ ባለስልጣኖች ጋር በአንዳንድ ጉዳዮች ላይ ተገናኝቼ ለመነጋገር ከፍተኛ ፍላጎት ነበረኝ።
ግብዣ እንደደረሰኝ ወዲያውኑ ግብዣውን ተቀበልኩት። በዚሁ መጣሁ። እዚህም በመጣሁበት ወቅት በዋናነት ያተኮረው ውይይታችን አንደኛ ፕሬዚደንቱ የሆርን ኦፍ አፍሪካ ኢኒሽቲቭ ብሎ የሚጠሩት የጀመሩት እንቅስቃሴ አለ። በአፍሪካ ቀንድ በአጠቃላይ በሌሎች የአፍሪካ ጉዳዮችም ላይ ሩዋንዳ፣ ቡሩንዲ፣ ሱዳን፣ ሶማሊያ በመሳሰሉት ጉዳዮች ላይ እንደዚሁ ተወያይተናል። በኢትዮጵያ በመካሄድ ላይ ያለውም ለውጥ እንደዚሁ በስፋት ለማስረዳት እድል አግኝተናል። በ1994 ደግሞ ጠቅላይ ሚኒስትር መለስ ከፕሬዚዳንት ጆርጅ ቡሽ ጋር በዋሽንግተን በተገናኙበት ወቅት ኢትዮጵያና ዩናይትድ ስቴትስ ከኢኮኖሚያዊ ጉዳዮች ሌላ አሁን በዓለም አቀፍ ደረጃ ስጋት የሆነውን ዓለም አቀፍ ሽብርተኝነት በመዋጋት ረገድ ስትራቴጂካዊ አጋሮች መሆናቸው እየተመሰከረበት ነበረም። በአካባቢያችን አልፎ አልፎ እየታየ ያለው የሽብር ፈጠራ ተግባር ለመቋቋም ኢትዮጵያም ኬንያም ሌሎችም የአካባቢ ሀገሮች እያደረጉት ያሉት ጥረትን በተመለከተ ማብራሪያ ሰጥተናቸዋል። ፕሬዚደንቱ በዚህ ጉዳይ ላይ ከኛ ጋር ተባብረው ለመስራት 100% ዝግጁ መሆናቸውንም አረጋግጠውልናል። የ9/11 አታክ ጋር ተያይዞ የአሜሪካ ፍላጎት በበለጠ ምን ላይ ይሆናል? ሴኩሪቲ ላይ። ስለዚህ ብዙ ትኩረት ይሄንን የቴሮሪዝምን የመዋጋት ወይም ሽብርን የመዋጋት ጋር ፖሊሲ ዛመጣች ማለት ነው አሜሪካ። ሶ ያንን ፖሊሲ ለማስፈጸም አብሯት ከሚቆሙ ሀገራት ጋር ጠንካራ ግንኙነት ተፈጠረ። አሁንም ድረስ የኢትዮጵያ መንግስትም የዚህ ችግር አንዱ ሰለባ ስለሆነ የኢንተረስት መጣጣም ሲመጣ አብረው እየሰሩ ያሉበት ሁኔታ አለ ማለት ነው። ኢትዮጵያ በሀገር ቤት የምታካሄደው የልማትና የሰላም ግንባታ ከጎረቤት ሀገራት ሰላምና መረጋጋት ተነጥሎ አይታይም በሚል ቀጠናው የተረጋጋ እንዲሆን መስራቷ የአሜሪካና የኢትዮጵያ የውጭ ግንኙነት ፖሊሲዎች የተጣጣሙበት ዋነኛ መስኮ ነው። ኢትዮጵያ መንግስት ይሄን አካባቢ የተረጋጋ አካባቢ እንዲሆን የሚፈልገው ለራሱ ነው። ደግሞ በዓለም አቀፍ ድርሻ ይሄ ለኛም ጠቃሚ ነው ብለው አብረውን በዚህ መንገድ የሚተባበሩ ካሉ ለኛ የሚጠቅም ነው። ስለዚህ ሽብርተኝነትን በመዋጋትና አካባቢውን የተረጋጋ በማድረግ ደረጃ በአፍሪካ ውስጥ አንድ ስትራቴጂያዊ አጋር አርጋ ተወስደ አገር ተደርጋ የምትወሰድ ብትኖር አንዷ ኢትዮጵያ ናት። በዚህ በአካባቢያችን ብቻ ሳይሆን በአፍሪካም እንደ ጌትዌይ እየታለየች የመጣች አገር ናት ኢትዮጵያና በዚህ ደረጃ ያለው ግንኙነት ሙሉ በሙሉ ኢትዮጵያና አሜሪካ አይን ለአይን የሚታዩበት ግንኙነት ነው ማለት ይቻላል። አውሮፓውያኑ 1991 ጀምሮ አዲስ መልክ ያዘው የኢትዮ አሜሪካ ግንኙነት በሂደት 3 ዋና ዋና መሰሶችን በሚያዝ ሁሉን አቀፍ ሆነ። በዚህም የጸጥታና ደህንነት ጉዳዮች፣ የኢኮኖሚና የልማት ትብብር እንዲሁም ዲሞክራሲ ስርዓት ግንባታና መልካም አስተዳደርን የማስፈን ስራዎች ላይ ተባብረው መስራት ጀመሩ። ግንኙነቶቻችን በተለያዩ ምሰሶዎች ላይ የተዋቀሩ በመሆኑ አንዱን ይዞ ሌላውን መጣል ሳይሆን ኮምፕሬሄንሲቭ ምላት ያለው እንዲሆን ማድረግ። በሁለቱ አብረህ እየሰራ በአንዱ ጉዳይ ላይ ማትስማማ ከሆነ በአንዱ ጉዳይ ላይ ባለመስማማት ምክንያት ሌላው ይቀራል ማለት አይደለም። የሀገራት ግንኙነት በዚህ አይነት መልክ አይደለም ዲፋይን የሚደረገው። የሀገራት ግንኙነት መልከ ብዙ መሆኑን ያክል በርካታ መሆኑን ያክል አንድ ላይ አቀናጅቶ መምራቱ አስፈላጊ የሚሆንበት እንዴ። ሁለቱ ሀገራት በ2009 የሁለትዮሽ የውይይት ስልት በመመስረት ሁሉን አቀፍ ግንኙነታቸውን ማሳደግ በሚችሉባቸው ጉዳዮች ላይ በግልጽ መወያየት መጀመራቸው ግንኙነታቸው ወደ ላቀ ምዕራፍ እንዲሸጋገር በር ከፍቷል። በግንኙነቶቻችን ላይ ጠንካራ የሚባሉትን ማሳደግ፣ የማይጣጣሙ ነገሮች ካሉ መወያየት፣ መነጋገር፣ መፍታት ናቸው። አቅጣጫዎቹ እሱን ያመለክታል። ኢትዮጵያ ሀገራዊ የጸረ ድህነት ትግሏን ያቀላጠፈችበትና መዋቅራዊ ለውጥ ለማምጣት በተገበረችው የእድገትና ትራንስፎርሜሽን እቅድ አሜሪካ በተለይ በጤናና በትምህርት ዘርፎች ድጋፍ ታደርጋለች። ለምሳሌ የአሜሪካ መንግስት ኤችአይቪ ኤድስን የመክታት የፕሬዝደንቱ የአደጋ ጊዜ እቅድ ፔፋር፣ እንዲሁም የአሜሪካ ፕሬዝዳንት ወባን የመከላከል ፕሮግራም በኢትዮጵያ የበርካቶችን ህይወት ለመታደግ አስችሏል። What an incredible
incredible energy I can feel here. የማይታመን የልማት ኃይል ነው እዚህ ያየው ያለሁት። በጋራ ነው እየሰራን ያለነው። እናንተ የየለቱን ከባድ ስራ ታከናውናላችሁ፣ እኛ ደግሞ የተቻለንን ያክል የህክምና ሙያው ድጋፍ እናደርግላችኋለን። ይሁን እንጂ የዚህ ፕሮግራም ባለቤቶች እናንተ ናችሁ፣ የከጣ ሂታፋንታችሁም ጭምር ነው። እኔ ኢትዮጵያውያን ህዝቦች ባላችሁ ወኔና ቁርጠኝነት በጣም ነው የተገረምኩት። በሁሉ መስክ ልዩነት እየፈጠራችሁ ነው። And I am so impressed by the way in which people in Ethiopia have grabbed onto this. And you are making a difference everywhere. ከራሳችን ከመናደርገው አስተዋጽኦ በተጨማሪ የሌሎች ሀገሮችን ድጋፍ በትክክል ቀምሮ ትርጉም ባለው መንገድ በስራ ላይ መዋል ምን ያክል ፋይዳ እንዳለው በተመክሮ የታየበት ነው። ለበርካታ አመታት በኢትዮጵያ የሚንቀሳቀሱ የአሜሪካ ኩባንያዎች ቁጥር በጣም ውስን የነበሩ ቢሆንም በኢትዮጵያ እየተመዘገበ ያለው ፈጣን ኢኮኖሚ እድገትና የአሜሪካ ኢንቨስተሮችም ከዚህ ለማት ለመቋደስ ፍላጎት ያሳዩ በመንጣታቸው የሀገራቱ የኢንቨስትመንት ዘርፍ ትብብርም ከፍተኛ እድገት ያሳየ ነው። በ1996 ሁለት ብቻ የነበሩት በኢትዮጵያ ያሉ የአሜሪካ ኩባንያዎች ዛሬ ከ463 በላይ ሆነዋል። 5 ቢሊዮን ዶላር በሚጠጋ ካፒታላቸው ከ4000 በላይ ለሚሆኑ ዜጎች የሥራ ዕድል ፈጥሯል። ከኢኮኖሚ ትብብር ጋር የነበረን ግንኙነት የድሮ አወቃቀሩ የግንኙነቱ አወቃቀሩ በርዳታ ላይ ብቻ የተዋቀረ ነው። አሁን ግን በንግድና ኢንቨስትመንት በመቀየር ላይ ነው። አውሮፓኑ 2012 ይፋ በሆነው የፕሬዝዳንት ባራክ ኦባማ ፓወር አፍሪካ ፕሮግራም ስር ከታቀፉ 6 የአፍሪካ ሀገራት መካከልም ኢትዮጵያ አንዷ ለመሆን በቅታለች። በዚሁ መሰረት በ4 ቢሊዮን አሜሪካን ዶላር 1000 ሜጋዋት የእንፋሎት ኃይል ማመንጨት የሚያስችለው የሬኬቪክ ፕሮጀክት በቀጣዮቹ 3 ዓመታት ይጠናቀቃል። ኢትዮጵያ ያዘችው የኃይል ፕሮግራም በጣም አምቢሽየስ ነው የሚባል ነው። በጣም በከፍተኛ ደረጃ ቢስፋፋ ራሷን ብቻ ሳይሆን አካባቢውንም የሚሸፍን ኃይል ነው የሚል አመኔታ አድሮ የነበረ በመሆኑ ነው። ለዚህ ከተመረጡት ሀገሮች አንዷ የሆነችው ኢትዮጵያ is already one of the members of the Power Africa initiative. ኢትዮጵያ አባል በሆነችበት የኃይል ለአፍሪካ ማዕቀፍ ውስጥ አሁን 60 ሚሊዮን የአፍሪካ መኖሪያ ቤቶችና የንግድ ተቋማት የኃይል አቅርቦት እንዲያገኙ የአሜሪካ መንግስት ድጋፉን ይቀጥላል። አሜሪካ ለአፍሪካ ሀገራት በሰጠችው ከቀረጥ ነጻ የንግድ ቀጠና አጓም ኢትዮጵያ ተጠቃሚ ነች። ባለፉት አመታት የኢትዮጵያ የማኑፋክቸሪንግ ዘርፍ ገና በለውጥ ላይ በመሆኑ በአጓ ፕሮግራም ኢትዮጵያ ያንን ያክል ተጠቃሚ ባትሆንም የአጓ የጊዜ ገደብ መራዘም ኢትዮጵያን በማኑፋክቸሪንግ ዘርፍ ካሳየችው ያለፉት አመታት እምርታ ጋር ተዳምሮ የሀገራቱ ቁልፍ የትብብር መስክ ሆኖ እንደሚቀጥል ይጠበቃል። አጓ መራዘሙ ለኛ ለኢትዮጵያ ማለፉ ትልቅ ብስራት ነው። ትልልቅ ኩባንያዎች እየመጡ ናቸው። በጋርመንት የሚሳተፉ በርካቶች ናቸው። በቆዳ፣ በጫማ፣ በመሳሰሉት በአልባሳት አጠቃላይ ወጥቶ ይሄን መጠቀም ያለ መጠቀም ማለት በአገራችን እድገት ላይ ወሳኝ እድሎችን የማጣትና ያለ አለማጣት ጥያቄ ነው የሚሆነው። ከጊዜ ወደ ጊዜ ወደ ላቀ ምዕራፍ እየተሻገረ የመጣው የኢትዮ አሜሪካ ግንኙነት በመልካም አስተዳደርና በዲሞክራሲ ስርዓት ግንባታ ዘርፍም ተቀራርበው እንዲሰሩ አስችሏቸዋል። በመንደርስበት ግብ ሙሉ በሙሉ እንስማማለን። ኢትዮጵያ ዴሞክራሲያዊና የተደራደረ ሰላም ያላት ሀገር እንድትሆን መፈለግ ላይ ተመሳሳይ ፍላጎት ያለን በሁለታችንም እዚያ እንዴት ይደረሳል በሚለው በሐሳብ የምንለያይባቸው ሁኔታዎች በሚኖሩበትም ጊዜ እንኳን አንዱ ሌላኛውን ለማድመጥ የሚችልበት ሁኔታ ተፈጠረበት። ይሄን በጥሩ ሁኔታ ላይ ያለን His Excellency Haile Mariam Desalegn Boshe, Prime Minister of the Federal Democratic Republic of Ethiopia, and Her Excellency Roman Tesfaye, First Lady of the Federal Democratic Republic of Ethiopia. በመስከረም 2014 በጠቅላይ ሚኒስትር ኃይለ ማርያም ደሳለኝና በፕሬዝዳንት ባራክ ኦባማ መካከል የተካሄደው የሁለትዮሽ ውይይት ጠንካራ መሰረት የያዘውን የሁለቱን ሀገራት ግንኙነት ጠብቆ ለማቆየት ያላቸውን ቁርጠኝነትም ያመላከቱበት ነበር። When I spoke previously at the Africa Summit about
some of the bright spots in progress that we're seeing in Africa. I think there's no better example than what has been happening in Ethiopia. One of the fastest growing economies in the world. We have seen enormous progress in a country that once had great difficulty feeding itself. It's now not only leading the pack in terms of agricultural production in the region, but will soon be an exporter, potentially not just of agriculture, but also power because of the development that's been taking place there. በአፍሪካ ጉዳይ ላይ በአፍሪካ ስላለው ብሩህ የኢኮኖሚ እድገትና ለውጥ የተናገርኩ ሲሳሰብ ከኢትዮጵያ የተሻለ ምሳሌ እንደሌለ ሰምቶኛል። በዓለም በፈጣን ሁኔታ እያደጉ ካሉ ኢኮኖሚዎች አንዱ ነው። በአንድ ወቅት ራሷን ለመመገብ በከፍተኛ ችግር ውስጥ የነበረች ሀገር ዛሬ ትልቅ ለውጥ እያየንባት ነው። አሁን በአገሪቷ በግብርና ምርት ብቻ አይደለም ቀዳሚነቷ፣ ይልቁንም በቅርቡ የግብርና ምርት ብቻ ሳይሆን ወደ ውጪ የመላክ እምቅ አቅም ያላት ኃይል ምንጭ፣ ምክንያቱም ኃይል እያለማች በመሆኗ። As you mentioned, my country is moving, transforming the economy of the nation. እርሶ እንደገለጹት ሀገራችን ኢኮኖሚያዊ መዋቅሯን ሽግግር ውስጥ ያስቀባች ነው። በዚህ ሂደትም አሜሪካ የሰጠችን ድጋፍ ከፍተኛ ነው። ትልቁ ነገር ልማትን ማሳለጥ የሚችል የሰው ኃይል ማግኘት ነው። ታዲያ አሜሪካ በጤናው ሴክተር በመንሰራው ስራ የምታደርገው ድጋፍ ጤናማ ማህበረሰብ በመፍጠር በኩል ከፍተኛ እገዛ አድርጎልናል። እንደገለጹት ግብርና የድገታችን ዋነኛ ምንጭ ነው። አርሶ አደራችን ወባን ከመሳሰሉ በሽታዎች ነጻ እንዲሆንም የአሜሪካ ድጋፍ ወሳኝ ነበር። አሜሪካ የግሉን ሴክተር በልማት ለማሳተፍ በመናደርገው ጥረት ያላት ድጋፍም ትልቅ ዋጋ የምንሰጠው ነው። በተለይ ፓወር አፍሪካ የሚባለው ፕሮግራማቹ ሞዴል የሆነና በቀጣይ ሊደገፍ የሚገባው ፕሮጀክት ነው ብለን እናምናለን። በምግብ ዋስትናና የተመጣጠነ ምግብን ለማቅረብ ባለን ጥረትም ሌላው የግሉና የመንግስት ሴክተር ህብረት የሚታይበት ነው። በርካታ የአሜሪካ ኩባንያዎችም አሁን በግብርናው ዘርፍ ተሰማርተው በአነስተኛ ማሳ ላይ የሚያመርቱ አርሶ አደሮቻችንን እያገዙ ነው። ከዚህ በተጨማሪ የጸጥታና የደህንነት ጉዳዮችም ለልማታችን ወሳኝ ናቸው። በዚህ በኩል አካባቢያችንና አህጉራችንን በማረጋጋት በኩል ያለን ትብብር በቀጠናችን ሰላም ለመፍጠር አግዞናል። ይህ ትብብራችን በዓለም አቀፍ ደረጃም ቢሆን መስፋት አለበት ብለን እናምናለን። ስለዚህ ያሉንን ትብብሮች በሙሉ ያሰፋንና ያጠናከረን መሄድ እንዳለብን ይስማኛል። Ethiopia may be one of the best in the world, one of the largest contributors of peacekeeping, one of the most effective fighting forces when it comes to being placed in some very difficult situations and helping resolve conflicts. ሰላም አስከበርና ግጭቶችን በመፍታት ረገድ ኢትዮጵያ በዓለም ከምርጦቹ አንዷ ናት። ትልቁ ጥሪ ያለው የሰላም አስከባሪ ኃይል ከሚያዋጡ ሀገሮችም አንዷ ናት። በጣም አስቸጋሪ ሁኔታዎች ውስጥና ግጭቶችን ለመፍታት የሚያደርገው ግዛ ጤታማ ከሚባሉ ተዋጊ ኃይሎች አንዷ አድርጓታል። ስለዚህ ኢትዮጵያ በአህጉሪቱ ውስጥ መሪነቷ ኢኮኖሚዋ ብቻ አይደለም፣ በጸጥታና ረጅም ጊዜ ቆዩ ግጭቶችን በመፍታት በምታደርገው ጥረትም ጭምር እንጂ። እነኚህን ጥረቶች እኛ በጣም እናደንቃለን፣ በአጋርነትም መቀጠል እንፈልጋለን። ይህ ደግሞ ስትራቴጂካዊ ሁኔታችን ሁሉን አቀፍ ጉዳዮችን ድረስስ እድግ ሰጥናል። በጤና፣ በኢኮኖሚ፣ በግብርና ትኩረትን የሚስቡ እንደ ደቡብ ሱዳን ያሉ አካባቢዎች ኢትዮጵያ ተፋላሚ ወገኖች በአንድ መድረክ እንዲመጡ በጣም ጠንካራ ጥረት እያደረገችበት ያለ ጉዳይ ነው። ፈታኝ ጉዳይ መሆኑን አውቀን እንደ ዓለም አቀፍ ማህበረሰብ አባልነታችን አብረን መስራት ይኖርብናል። ኢትዮጵያና አሜሪካ ተከታታይ የሆነ የከፍተኛ ባለስልጣናት ጉብኝቶች ማስተናገዳቸው እንዲሁም ሀገራቱ የጋራ ጉዳዮቻቸውን የሚመለከቱ ጉባኤዎችን በትብብር ማዘጋጀት መጀመራቸው ግንኙነታቸው ወደ ላቀ ምዕራፍ እየተሸጋገረ መምጣቱን የሚያመለክቱ ናቸው። ባለፈው ዓመት ብቻ ሁለቱ ሀገራት ልዩ ግምት የሚሰጧቸው 3 ጉባኤዎች በአዲስ አበባ ተካሂደዋል። እነዚህም የአፍሪካ አሜሪካ የኤነርጂ ጉባኤ፣ ከ5 የሚበልጡ የአሜሪካ ኮንግረስ አባላት ያካሄዱት የሻራተን ስብሰባ፣ እንዲሁም አሜሪካ ለአፍሪካ ሀገራት የሰጠችው ነጻ የንግድ ቀጠና አጓን የተመለከተው ጉባኤ ናቸው። ድሮ የኮንግረስ አባላት ከሰብአዊ እርዳታ በስተቀር ድርሽ የማይሉት በኢትዮጵያ ጉዳይ፣ በአፍሪካ ጉዳይም፣ በራሳቸው ጉዳይም አዲስ አበባን የስብሰባ ማዕከል በማድረግ ላይ ይገኛሉ። በአንድ ወቅት 3 የአሜሪካ የካቢኔት ሚኒስትሮች ሴክሬታሪ ኬሪ የውጭ ጉዳይ ሚኒስቴሩ፣ የኢነርጂ ሴክሬታሪው ሴክሬታሪ ሙኒዝ፣ የኮሜርስ ሴክሬታሪው ሴክሬታሪ ሄኒ፣ የዩናይትድ ስቴትስ የትሬድ ኤንድ ዴቨሎፕመንት ኃላፊ አምባሳደር ፎርማን በኢትዮጵያ
መገኘት ማለት ለግንኙነቱ እነሱ የሰጡት ትኩረት እኛም ለግንኙነቱ ያለን ከፍታ እኛ እይታ የሚያመለክ የኢትዮ አሜሪካ የከፍተኛ ባለስልጣናት የእርስ በርስ ጉብኝት አሁን ደግሞ አንድ ታሪካዊ ክስተት ታክሎበታል። ፕሬዝዳንት ባራክ ኦባማ በአሜሪካ በስልጣን ላይ ያሉ ኢትዮጵያን የሚጎበኙ ብቸኛ ፕሬዝዳንት በመሆን ወደ አዲስ አበባ የመምጣታቸው ጉዳይ በሀገራቱ የግንኙነት ታሪክ አዲስ ምዕራፍ ሆኖ ተመዝግቧል። በዚህ በሄድስ ኦፍ ስቴት ሌቭል ግንኙነት ተደረገ ማለት ግንኙነቱ በጣም በከፍተኛ ደረጃ እያደገ ነው ማለት ነው። ስለዚህ ሁለቱ ሀገሮች አሁን ጤናማ የሆነ ጥሩ የሆነ ግንኙነት ላይ ነው ያሉት ማለት ነው። በትክክል የሁለቱን ሀገር ግንኙነት የለወጠው ነገር በዋናነት ኢትዮጵያ በውስጥ በልማት የተቀየረች መሆኗ ነው። በአካባቢው የምትጫወተው ሚና ከፍተኛ የሆነ መምጣቱ ይሄ ነው። ኢትዮጵያን በዓለም ላይ የጎላ ሚና ያላት ሀገር እንድትሆን ያደረገው ይሄ ነው። የዚህ እድገት ትሩፋት ኢትዮጵያን ያላማከረ የኢትዮጵያን አስተያየት ያልጠየቀ በተለይ ታዳጊ ሀገራትን የሚመለከት በተለይ አፍሪካን የሚመለከት ፖሊሲ አሜሪካኖችም አይቀርጹም አውሮፓውያኖችም አይቀርጹም ሌሎችም የልማት አጋር ልንላቸው ሀገሮች ይህን ግምት ውስጥ ያላስገባ ሀገር አለ ለማለት ቸግረኛል። Millions of farmers and families whose lives are being transformed right now because of some of the strategies that we're talking about. That includes a farmer in Ethiopia who got a new loan, increased production, hired more workers, and he said, this salary changed my life. My kids can now go to school. And you start getting the wheel turned in the direction of progress. በሚሊዮን የሚቆጠሩ አርሶ አደሮች ህይወት በግብርና እየተቀየረ ነው። በኢትዮጵያ አርሶ አደሮች በሚደረግላቸው ድጋፍ ምርታቸውን መጨመር ችሏል። ለምሳሌ አንድ አርሶ አደር ያለው ልንገራችሁ። አርሶ አደሩ በተደረገለት ድጋፍ ገቢው እየጨመረ በመምጣቱ ዛሬ ልጆቼን ወደ ትምህርት ቤት ልኬ ማስተማር ችያለሁ ነው ያለው። ሁሉም ነገር በለውጥ ጎዳና መጓዝ ጀምሯል። አብረን ከሰራን ደግሞ ይህን የለውጥ መንገድ ወደ ሌሎችም የአፍሪካ ሀገራት ማስፋፋት እንችላለን። Thank you very much. God bless. I am so excited to be here today with outstanding leaders who have been fighting this fight and succeeding. በዚህ መድረክ የአየር ንብረት ለውጥን ለመከላከል ከፍተኛ ጥረት እያደረጉ ያሉና ስኬታማ የሆኑ መሪዎችን ለማነጋገር በመብቃቴ በጣም ደስተኛ ነኝ። በዚህ ዘርፍ የኢትዮጵያን ጠቅላይ ሚኒስትር ማስተዋወቅ ብዙም እንደማያስፈልግ ይሰማኛል። ምክንያቱም ኢትዮጵያ በዓለም አቀፉ ማህበረሰብ ዘንድ በአካባቢ መልሶ ማልማት እንቅስቃሴዎች የምግብ ዋስትናን በማረጋገጥ በጤና የህፃናትን ሞት በመቀነስና በሌሎችም ዘርፎች ያስመዘገበችው ውጤት ተቀባይነቷን ከፍ አድርጎታል። Well, Prime Minister, we're so proud of our partnership with Ethiopia. You have in the last few years USAID ከኢትዮጵያ ጋር ባለው ትብብር ኩራት ይሰማኛል። ምክንያቱም ኢትዮጵያ በ2011 በተፈጠረው የዝናብ እጥረት ምክንያት የምግብ እጥረት ሊያጋጥማቸው የሚችሉ 7 ሚሊዮን ህጻናትን አድናለች። ይህ የሆነውም የአየር ንብረት ለውጥን ተቋቁሞ የግብርና ምርታማነትን ለመጨመር የሚያስችል ስትራቴጂ በመተግበሯ ነው። በዚህ ረገድ ኢትዮጵያ ለሁሉም የአፍሪካ ሀገራት ተምሳሌት የምትሆን ሀገር ነች። ከ10 15 ዓመት በፊት ኢትዮጵያ ሲባል ኢትዮጵያ ውስጥ እንዴት አርገን ድህነትን ማጥፋት የሚያስችል ፖሊሲ እንቅረጽ፣ ኢትዮጵያ ውስጥ እንዴት አርገን አስተማማኝ የሆነ የኢኮኖሚ ሁኔታ እንፍጠር የሚል ጥያቄ ምናልባት ባለሙያዎች መጥተው ትልሉ ይችሉ ይሆናል እንጂ እንደዚህ በከፍተኛ አመራር ደረጃ ኢትዮጵያ ውስጥ የሆነ ጥቅም አለ ሂደን እስኪ ከነሱ ጋር ግንኙነት እንፍጠር ምነው ብዙም አልነበረ። ግን አሁን ባለው ሁኔታ የኢትዮጵያ የኢኮኖሚ ሁኔታ እየተሻሻለ መምጣቱ ምናልባትም በተከታታይ እያደገ መምጣቱ ሀገራት ከኢትዮጵያ ጋር ግንኙነት ቢፈጥሩ ተጠቃሚ የሚሆኑበት እድል እየተፈጠረ ነው ማለት ነው። ህንድም ትሁን ቻይናም ትሁን አሜሪካም ትሁን ተጠቃሚ የሚሆኑበት እድል እየተገኘ ነው ማለት ነው። በጣም የሚያስደስተው ነገር ሀገራችን አሁን እየሰራች ያለችው ከምዕራቡም ከምስራቁም ከሰሜኑም ከደቡቡም ነው። ለዛ ነው ተጽዕኖ ፈጣሪነቷም እየጨመረ ተሰሚነቷም እየጨመረ የመጣው።
መከባበር በመቻቻል ባብሮ ተጠቃሚነት እነዚህ መርሆቻችን ናቸው። በተለያዩ የመንግስት ስርዓቶች ስር አንዴሞቅ ሌላ ጊዜ ደግሞ ቀስቀዝ ያለ 112 አመታትን ያስቆጠረው የኢትዮጵያና አሜሪካ ግንኙነት አሁን ላይ ወደ ላቀ ምዕራፍ ተሸጋግሯል። በጋራ ተጠቃሚነት መር ላይ ተመስርተው ሀገራቱ የገነቡት መተማመንም ግንኙነታቸው ጠንካራ መሰረት እንዲይዝ አድርጎታል። የኢትዮጵያ ፈጣን ልማት ግስጋሴ በቀጠናዊና አህጉራዊ ጉዳዮች የገነባች ካለችው የጎላ የተሰሚነት ድርሻ ጋር ተዳምሮ በዓለም አቀፍ ዲፕሎማሲ መድረክም ኢትዮጵያን የሀያላን ሀገራት ዋነኛ የትብብርና የወዳጅነት ምርጫ እንድትሆን አድርጓታል። ዘመን የተሻገረው የኢትዮጵያና አሜሪካ ግንኙነት አሁን ያለበት ደረጃም ለዚህ ሁነኛ ማሳያ ሆኖ ተቀምጧል።